እንደዚህ አይነት ሙድ ውስጥ ገብታችሁ ታውቁ እንደሆነ አላውቅም። ብቻ ለመስራት እየፈለጋችሁ ግን የማሰሩት ነገር የሆነ ልትሰሩ ተነስታችሁ ከዛ በኋላ የሆነ ነገር ይዟችሁ የሚያስቀር ነገር ገጥሟችሁ ከሆነ አላውቅም። ብቻ እሱም እንዳለ ሆኖ ደግሞ የሆነ ምክንያት ደግሞ አለኝ። ዩትዩብ በጣም አሰቃየኝ ማለት እንዴት እንደምነግራችሁ አላውቅም። የሆነ ቪዲዮ ስሰራ ቫይራል የሆነ ቪዲዮ ካለኝ እሱም በቃ ሪሙቭ ያደርግብኛል። ሪሙቭ ከማድረጉም ደግሞ ስትራይክ ይሰጠኛል እና በዛ ምክንያት ለ3 ወር ምናምን ነገር ያው ለመስራት ፈራለሁ። አይ ኖ ለ3 ወር አይከለክልም፣ ግን ያ ስትራይክ ኤክስፓየርድ የሚያደርገው ከ3 ወር በኋላ ስለሆነ በቃ እስከዛ ድረስ የሆነ ነገር ሰርቼ ደግሞ ድጋሚ ስትራይክ ከሰጠኝ ያው ዋርኒንግ ማለት ነው። ዋርኒንግ ከሰጠኝ በጣም ችግር ውስጥ ነው የሚገባው ቻናሉ እና ለዛም ብዬ ፈርቼም ነው ያቆምኩት። ብዙ ምክንያት ነው በአሁኑ ያለኝ። ያው ምክንያት አያልቅብም ምናምን እንዳትሉኝ እንጂ ብዙ ምክንያት ነበር የነበረኝ። ሌላው ምክንያቴ ደግሞ ምንድነው የእናንተ ችግር ነው። ምንም የምንክደው ነገር የለም፣ የእናንተ ችግር ነው። ተጨንቄ የሰራሁትን ቪዲዮ ተጨንቄ ግራፊክሱን አሪፍ አድርጌ ስክሪፕት ጽፌ ሁሉ የሰራሁትን ቪዲዮዎቼን በቃ ምንም ቪው የለውም ማለት እስከሚያስችል ድረስ 100 200 ምናምን ቪው አስቡት እንግዲህ። እንደዛ ለፍታችሁ ሰርታችሁ 200 ቪው በጣም አስቀያሚ ነገር ነው። ከዛ ውጪ ደግሞ ዝም ብዬ እንደቀልድ በስልኬ ስክሪን ሪከርድ አድርጌ ምናምን ነገር የለቀቁት ቪዲዮ ቫይራል ይወጣል በቃ። እና አንዳንዴ እንደውም የሆነ ምርጥ አድርጌ ቪዲዮ አልስራ እንዴ እስከምል ድረስ ማለት ነው። እና እስከዛ ድረስ ለምን እንደሆነ አላውቅም። ምክንያቱ በቃ ተጨንቄ የሰራኋቸው ቪዲዮዎች ቫይራል አልወጣም እያሉ ተቸገርኩ። እና ደግሞ የሆነ በቃ ሰውን ይጠቅማል ብዬ የማስበውን ነገር ስለቅ እነሱ ቪው የላቸውም። እኔ ለምን እንደሆነ አላውቅም። ብቻ የኢትዮጵያ ሕዝብ ብዬ ያው መወንጀል አልፈልግም፣ ግን ሁሉንም የኢትዮጵያ ሕዝብ ደህና ነገር አይወድለትም የሚባለው በአንድ በኩልም እውነት ነው። ዋይፋይ ሃኪንግ ምናምን ብዬ የሰራሁት ቪዲዮ በጣም ቫይራል ይወጣል። ቫይራል ወጣ ብዬ ደግሞ ያው አልከፋም እኮ ደስታለሁ። ቫይራል ወጣ ብዬ ሲደሰት ደግሞ ዩትዩብ ያንን ቪዲዮ ያጠፋብኛል ማለት ነው። እና በጣም በቃ አጣብቂኝ ውስጥ ገባው ማለት ነው። እና ለምን እንደምነግራችሁም አላውቅም። ይሄንን ያው ምንም መደበቅ ስለማልፈልግ ነው ከእናንተ። እና ሁለት ሀሳብ እንትን አለኝ በውስጤ፣ ሁለት ሀሳብ ይመላለስ ነበር። በቃ ሰብስክራይበሮች አሉ ግን ምንም ቪው የለህም፣ ስለዚህ ይሄንን ቻናል ሽጠውና ከአዲስ ጀምር ይለኛል። ከዛ አንደኛው ሳይዲ ደግሞ ምን ይለኛል? ኖ አንተ ለብር ወይ ደግሞ ለቪው ብቻ ብላ የለም መስራት ያለብህ፣ ምንም ቪው ብታጣ የሆነ ጊዜ መምጣቱ ስለማይቀር ተስፋ ሳቆርጥ ስራ ይለኛል። እና ያው ይሄኛውን ሳይድ ወስጄ እንግዲህ እስካሁን እየሰራው ነው እላቸዋለሁ። ስፔሻሊ ደግሞ ፕሮግራሚንግ ነክ የሆኑ ቪዲዮዎቼ ምንም በቃ የታዩ አይደለም ማለት ይቻላል። እነሱን ተጨንቄ ፒሲኤ እስክትግል ድረስ ያው የሰራኋቸው ቪዲዮዎች ናቸው። እንግዲህ የምታውቁት ታውቃላችሁ። እንደውም ሎ ፐርፎርማንስ ያላቸው ፒሲዎች ስክሪን ሪከርድ እያደረጋችሁ እንደገና የሆነ አንድሮይድ ስቱዲዮ ወይ ደግሞ ቪዥዋል ስቱዲዮ ላይ ብትሰሩ በጣም ነው የሚያስቸግራችሁ። ኢቭን እንደውም ኖት ሪስፖንዲንግ ብሎ ሊጠፋባችሁም ይችላል። ስለዚህ እሱን ሁሉ ተቋቁሜ የሰራኋቸው የፕሮግራሚንግ ቪዲዮዎች ምንም እየታዩ አይደለም። በጣም ተስፋ አስቆራጭ ነገር ነው። ከድሮ ጀምሮ የኔ ቪዲዮዎች እንትኖቹ ነው በጣም በቃ የሚታዩልኝ፣ የፍቅረኛሽን ስልክ ሀክ ለማድረግ እንደዚህ። እና ያው እነሱ መጥፎ ናቸው እያልኩ አይደለም፣ ግን ሰው የሚፈልገው እሱም ብቻ ሆነ። በቃ የሆነ ትምህርት ነገር አይወድም ሰው። ብቻ እንደዚህ አይነት ሙድ ውስጥ ነበርኩ። ለዛ ብዬ ነው ቪዲዮም እየሰራው ያልነበረው። ትንሽ የጥሞና ጊዜ ልውሰድ ብዬ ነበር። ያው 3 ወር ምናምን ኦልሞስት 3 ወር ሊሆነኝ ነው ቪዲዮ መስራት ካቆምኩ። በዛውም የጥሞና ጊዜ እየወሰድኩም በዛውም ደግሞ ዋርኒንጓም ትነሳልኝ ብዬ ነበር። አይ ሆፕ አሁን በዚህ አንድ ሳምንት ውስጥ ይነሳል። 3 ወር ይሞላዋል ስትራይክ ከተሰጠኝ። ስለዚህ ያው ለዛም ብዬ ነው ማለት ነው ቪዲዮ መስራት ያቆምኩት። አይ ነው ትረዱኛላችሁ ብዬ አስባለሁ። እና ያው ከዚህ በኋላ ምንድነው ማድረግ ያለብን የሚለውን ጥያቄ ስንመልስ እኔ ቪው ታየም አልታየም በአንድ ቪውም ቢሆን ቪዲዮ መስራት መጀመር ማለት እኔ እንደ ሌሎቹ ዩቲዩበሮች ለማካበድ አይደለም፣ ግን ለብር ብዬ ዩቲዩብን አልጀመርኩም። ይሄ ሁላችሁ የምታውቁት ነገር ነው። ከድሮ ጀምሮ የምትከታተሉኝ ሰዎች ካላችሁ ታውቁታላችሁ። ለብር ብዬ ቢሆን ዩቲዩብን የጀመርኩት ያው የቴክ ኮንቴንት ክሬተር አይደለም መሆን የነበረብኝ። ምንድነው መሆን ያለብኝ? ሪያክሽን ቪዲዮ ሰሪ። ያው ፈገግታ ያምራል፣ ሪያክሽን ብሰራ ያው ወጣ ነበረ፣ ግን ደግሞ የምፈልገው ነገር ስላልሆነ ነው
ሪያክሽን ቢሰራ ያው ብዙ ቪው ይኖራል እና ደግሞ ብሩም አሪፍ ነው እንደምንሰማው ከሆነ ማለት ነው። ግን ያን ነገር እኔ አልፈልገውም። ስለዚህ በቃ ቪው ኖሮት ሰው ተጠቅሞበት ምንም ባይከፈለኝ ደስ ይለኛል። የምር ለስራ ብዬ ካልከፈትኩት ደግሞ ቢያንስ የሆነ ነገር ማግኘት አለብኝ። ምንድነው ያ ነገር? ሰው ተጠቅሞበት የሆነ በቃ ቴንክ ዩ ሲል ወይ ደግሞ ሰውን በቃ ያ እኔ የሰራሁት ቪዲዮ ሰውን ሲጠቅም በጣም በቃ እሱ ለኔ ከክፍያ በላይ ነው ማለት ነው። እዚህ ጋር የሆነ እያካበድኩ ምናምን ወይ ደግሞ እያሽቃበጥኩ እንዳይመስላችሁ የምሬን ስለሆነ ነው። ያው የብር ክፍያ ካላገኘሁበት ያው ክፍያዬ ብዬ የማስበው ይሄንን ስለሆነ ማለት ነው። የሰዎችን እርካታ የሰዎችን ከዚህ ቪዲዮ መጠቀም ነው እንደ ክፍያ ብዬ የማስበው። ስለዚህ እናንተም ሳትሰለቹ የለቀቅኳቸውን ቪዲዮዎች ላይክ እያደረጋችሁ ኮሜንት ደግሞ ለመስጠት አትፍሩ። የሆነ ያልገባችሁ ነገር ኮሜንት እያደረጋችሁ ምንም ጥያቄ ራሱ ባይኖራችሁ በቃ እዩ ቴንክ ዩ የሚል ኮሜንት ራሱ ብትሰጡኝ የሆነ ለኔ በጣም ማበረታቻ ይሆነኛል እና ቶሎ ቪዲዮ እንድሰራ ያደርገኛል። እሱ ነው በቃ እኔን ቪዲዮ እንዳልሰራ እያደረገኝ የነበረው ማለት ነው እስካሁን ድረስ። እና ያው ሼር ደግሞ ያው ሁሌ ሼር አይደረግም ማለት የሚጠይቃችሁ ሰው ካለ ወይ ደግሞ እንደዚህ አይነት ቪዲዮ ያስፈልገዋል ብላችሁ የምታስቡት ሰው ካለ ለሱ ሼር ማድረግ እሱን ነው በቃ እኔ ከእናንተ የምፈልገው። እኔ ደግሞ መስራት ያለብኝ ቪው አገኘውም አላገኘውም ቶሎ ቪዲዮ መስራት በቃ እሱን ደግሞ በእኔ በኩል የቤት ስራ ሰጥቼ ለራሴ መስራት አለብኝ ማለት ነው። እሱን ነው የማስበው። ያው እንደዚህ ካደረግን ቶሎ ቪዲዮዎችን ለመልቀቅ እንሞክራለን። ምን አገባን የምትሉ ሰዎች አላችሁ። ምን አገባን ለቀቅ ለራስ ነው ምናምን የምትሉኝ ልጆች አላችሁ። እናንተን እረዳችኋለሁ። ግን እኔን ያው ለሚጠይቁኝ ሰዎች ደግሞ የኔ መጥፋት ለሚያሳስባችሁ ሰዎች ቪዲዮ መልስ እየሰጠው ነው በሚለው እንያዝ። አሁን ያው ብዙዎቻችሁ እውነት በዚህ አጋጣሚ ላመሰግናችሁ እወዳለሁ። ብዙዎቻችሁ ከዩቲዩብ ላይ ለምን ጠፋ ብላችሁ ቴሌግራም አይደለም ኢንስታግራም አይደለም ደውላችሁ የጠየቃችሁኝ ልጆች አላችሁ። በጣም ከልቤ ነው የማመሰግነው እናንተን የኔ መጥፋት እንደዛ ሳስባችሁ በደህና ነው ያላችሁ ልጆች ማለት ነው። እና ያው በዚህ 3 ወር ውስጥ ምን አዲስ ነገር አለ? ተመረቅኩ። ከምን በየትኛው ፊልድ እንዴት ምናምን ነገር የሚለውን ጥያቄ እንዳትጠይቁኝ ብቻ ተመርቄያለሁ። ሌላው ደግሞ ሌላ አዲስ ነገር ጺም አውጥተናል። ያው ምንም ማድረግ አይቻልም። ኖ ሞር ልጅነት። እስኪ ብቻ ብዙ አዳዲስ ነገሮች ምናምን ነገር ጠብቁ። አይ ነው እንደዛ ብዬ ነው ከዚህ በፊትም እየጠፋው ያለሁት፣ ግን አሁኑ የመጨረሻዬ ነው። እውነት ወላ የድሮ ቪዲዮዎችን ሳይ ራሱ በጣም በቃ የምር እየዋሻው አይደለም በጣም ነው እንትን የሚለኝ። አጋጥማችሁ ካወቃችሁ አላውቅም፣ ብቻ ድሮ የሰራችሁት ነገር አሁን ሳትሰሩት ቁጭ ብላችሁ ያንን ነገር እያስታወሳችሁ ብቻ እንዴት ማስረዳት እንዳለብኝ አላውቅም። ቪዲዮዎችን ሳይ እንባ ነው የምትነው። ለምን አቆምኩ ምናምን ነገር እላለሁ። እና የምር እስኪ ዩቲዩበሮች ካላችሁ እዚህ ጋር ታውቁታላችሁ ስሜቱን። የፈለገ ብር ባይከፈላችሁ የሆነ ቪዲዮ ሰርታችሁ ያንን ቪዲዮ ከሆነ አመት በኋላ ስታዩት በጣም በቃ ያለው ስሜት እግዚአብሔር ልነግራችሁ አልችልም። እኔ አሁን የዛሬ 3 አመት 2 አመት የሰራኋቸውን ቪዲዮዎች ሳይ በጣም በቃ ቁጭ ብዬ ነው የምገረመው። በተለይ ደግሞ አሁን ባቆምኩበት በዚህ 3 ወር ውስጥ ሳያቸው በጣም ነው የምቆጨው። ለምን ተውኩ ያልኩ ማለት ነው። ብቻ የሁሉ ነገር ለምን እንደምነግራችሁ አላውቅም። ያለውን ነገር አጭር ለማድረግ ከዚህ በኋላ በደንብ ቪዲዮ መልቀቅ ጀምራለሁ። በደንብ እናንተም ያልኳችሁን ነገር ሳትቦዝኑ ወይ ደግሞ ሳትሰላችሁ ማድረጋችሁን ቀጥሉበት። ያንን ካደረጋችሁ ትልቅ ለውጥ እንፈጥራለን ብዬ አስባለሁ። ያው ይሄ ዩቲዩብ ቻናልም ሆኖ ብቻ ላይቀር ይችላል፣ ብዙ ነገሮችንም አብረን መስራት እንችላለን። ለእስከዛሬው ግን ለ3 ወሩ መጥፋቴ 5624ታችሁንም ይሄን ቪዲዮ እስከሰራሁበት ሰዓት ድረስ 5624ታችሁንም በጣም ከልብ ይቅርታ ማለት ፈልጋለሁ። ከልብ እና ደግሞ የእናንተን ተሳትፎ ወይ ደግሞ የእናንተን እርዳታ ወይ ደግሞ የእናንተን ማበረታታት በዚህ ቪዲዮ ነው የምመለከተው እና ይሄን ቪዲዮ በጣም ቫይራል እንዲወጣ አድርጉት፣ ላይክ አድርጉት። ኮሜንት ላይ እዩ ናፍቀህን ነበር እንኳን ደህና መጣ የሚል ኮሜንት ከሁላችሁም እጠብቃለሁ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ሰብስክራይብ ማድረግ ደግሞ እንዳትረሱ። ሰብስክራይብ ያላደረጋችሁ አድርጉ፣ ያደረጋችሁም ደግሞ ኖቲፊኬሽኑ ኦን መሆኑን አረጋግጡ። በሚቀጥለው እንገናኛለን። ደህና
ማዘሬ ካየችኝ በቃ አለቀልኝ። የብፌ ዕቃ ነው ያወጣሁት።